سلام ليت ناتشو ما ازانين كباه ليتيو زارين بليلا فيديو تملشي متشالو بات ام قونجو تبلتو يمايتقب روز اني انديت اندمسرا ساياتشوالو منم سغا منم انقولال ساينورو باتكلت بتشا بات ام قونجو በምንም መልኩ ሊሆን ይችላል ድግስ ሊኖረን ይችላል ለምሳቀ ይሆናል በጣም የሚጣፍጥ ነው በቃ ሩዝ መስራት በጣም ይከብዳል አንዳንድ ጊዜ አይደለ የሚጣፍጥ አርጎ መስራት ስለዚህ እንደምታውት ሩዙን እንዴት እንደምቀቅል ነው ውሃውንና ሩዙን እንዴት እንደማመጣጥን መጀመሪያ ላይ ያሳዩ አንዳንድ ሰው ምናልባት ሊፈልግ ይችላል አዳዲስ ሰው ይኖራል አይደል ወደ ኪችን የሚመጣ ሩዝ እንግዲህም ለመቀቀል ቢሆን ይከብዳል ከዛ ድንችና ካሮት ደሞ ቀቅላለሁኝ እኔ በድንች በካሮትና በአንዳንድ አትክልቶች ነው መስራው ቤት ውስጥ ባገኘሁት ማለት ነውና አንድ 15 ደቂቃ ቀቀልኩት በደንብ መብሰል አለበት በኋላ ብዙ አናበስለውም ቅመም ጋር ነው እንቀላቀለው ሩዙ ብቻውን ከሚሆን ከጎን የሆነ ማባያ ስለሚፈልግ ማለት ነው ሌላ ነገር ካላችሁ መጨመር ይቻላል እዚህም ጋር ከዛ ሽንኩርት ደቀቅ ያለ አንድ ያስፈልገኛል ሩዝ ውስጥ ለሩዝ ሶስ መስራበት አንድ ደግሞ ድንችና ካሮቱን እንቀመምበትና ሶስ መስራበት እሱንም እንጠብስበት አንድ ደግሞ ሌላ ሽንኩርት ያስፈልገኛል እንደምታውቁ አንዱን ደቀቅ አድርጌ አንዱን ደግሞ በጣም ሳይደቅ በጣም እንትልልቅ ደግሞ ሳይሆን እንደዚህ እንደምታውቁ ማለት ነው አድርጌ ከተፋለው ሁሉንም ነገር ካዘገጃጀን በኋላ መሰራራቱ በጣም ቀላል ነው ፎሶሊያ አለኝ ድንችም እንደዚሁ እንደ ጥብስ ድንች ጥብስ ፍራይስ እንደምንጠብሰው በጣም ያጣፈጥልናልና እዚህ ጋር ደግሞ ሸታተሩ አለኝ ይሄ ቦለቄ ነገር አለኝ እናንተ የምትፈልጉትን ይሄ የበሰለም ጥሬም ሁሉን በቃ እንደ ፍላጎታችን ማለት ነው አሁን የቀቀልኩት ድንችና ካሮት በደንብ በስሏል ድንች ማነው ካሮት የበሰለ ከሆነ እኔ እንደዚህ ነው መልጠው እንደለመር ነው ወደ ታች سنልጠው ይጎዳብናል አይመችም አይደለ የበሰለ ከሆነ ካሮት እንደዚህ ወደ ጎን سنልጠው በጣም ይመቻል ድንቼንም ካሮቴንም ልጬ ከተፈተፈ አድርጌ አስቀምጣለሁኝ ሁሉንም ከታትፈን ካዘጋጀነው አሁን መጣባበስ ነው ሩዛችንም መጀመሪያ ላይ ምን ቀልቀለው ለምንድነው በኋላ አብረን አትክልቱ ጋር سنጠብሰው ትኩስ ከሆነ ይወካብናል ስለዚህ መጀመሪያ እሱን ቀቅለን ቀዝቃዛ ቦታ ውስጥ እናስቀምጣለን እዚህ ጋር ፎሶሊያው ፍሮዝን የነበረ ስለሆነ ነው ሶፍት ያደረኩበት ሁሉን ነገር አሁን አዘጋጀው ማለት ነው ስለዚህ መጀመሪያ ፎሶሊያውንና ድንቹን እጠብሰዋለሁ ድንቹ ሁለት ጊዜ ነው እንግዲህ ሆኖ አይደል የተቀቀለ ማለት ያኛው ማለት ልጆች የሚበሉት እንደዚህ ስለሆነ ነው እኔ ልጆች ድንች ጥብስ ይወዳሉ አይደል ሩዝ ውስጥም የድንቹ ጥብስ ሲኖር ጣሙን በጣም ቆንጆ ነው የሚያደርገው የተጠበሰው ይሄ ፎሶሊያው እናንተኑ ሲኖር ድንቹ በጣም ደስ ይላልና ይሄ ፍሮዝን የነበረ ስለሆነ ውሃው ብዙም ቶሎ ስላለቀቀ እርጥበት ስላለው አለማምጄ ነው ቀስ አድርጌ የፈላ ዘይት ውስጥ ምን ጨምረው ማለት ነው ዘይቱ ደግሞ ፍልት ካላለ ዘይት ይመጥብናል ስለዚህ እንዳንቃጠል ውሃና ዘይቱ ሲገናኝ ቀስ ብለን እያለማመድን እንጨምራለን ቀስቀስ ያረጋዋል ማለት ነው አሁን ፎሶሊያውን እንደዚህ እንጠብሳለን ይበቃዋል እያንጠፈጠፍኩኝ አወጣዋለሁ በጣም ሙሽሽ ብሎ መጠበስ የለበትም ለሩዝም ስለሆነ ማለት ነው ወጥም ነገር ቢሆን በጣም ጥብስ ሲል ጥሩ አይደለም ይሄኛው መድረቅ የለበትም እንደ ፍራንች ፍራይስ እንደምንጠብሰው በጣም መድረቅ የለበትም በሰል ያለ በጣም እየበሰለ ያለ ቡክት ቡክት የሚል የሆነ ደረጃ ያለው እንደዛም ሳይሆን ጥንክር ትንሽ ራሱም የሆነ ሙሙት ነካ ሲደረግ ፍርስም አይል ከሆነ ይበቃል ማለት ነው እሱንም እንደዚህ ያንጠፈጠፈን ዘይቱን እናወጣለን አሁን ድንችና ካሮቶቹን ፎሶሊያውና ድንቹን ከጠበስን አሁን ደግሞ ሶስ እንሰራለን ማለት ነው ለድንችና ካሮቱ ለትልልቁ ማለት ነው እሱ እንደውም ድግስ ነገር ከሆነ ይሄንን በብዛት ሰርታችሁ አንድ ቃላይ ራሱ ቢደረግ በጣም ልዩ ነው ካሮት የማይወድ ሰው ራሱ በጣም የሚበላው
በቃ ይሄ ሽንኩርት የምንቀምመው ነገር በጣም ነው የሚያጣፍጠው። ነጭ ሽንኩርት ትንሽ አረኩበት ዘይትና ሽንኩርቱን ጠበስ ጠበስ ሟሟ ካለ ትንሽ ደግሞ ነጭ ሽንኩርቱ ጋር እናበስለዋለን። ከዛ በቤታችሁ የምትወዱትን ቅመም በሙሉ እኔ እዚህ ጋር የጻፍኩት እንደምታዩት ነጭ ሽንኩርት ፓውደር፣ የሲዚኒንግ ሚክስ የሚላለኝ፣ የሌመን ፔፐር አለኝ፣ ቁንዶ በርበሬ፣ ጨው፣ በቃ ቤታችሁ የምትወዱትን ነገር ቅመም፣ ቆንጆ ነው የምትሉትን ነገር መጨማመር እና እሱን ሽንኩርቱ ጋር ትንሽ ጠበስ አድርጌ ያበስለውና በደንብ ከተብላላ በኋላ ድንችና ካሮቱን ጨምሬ እዚህ ጋር በደንብ የበሰለ ነው። ድንቹም መብሰል አለበት፣ ካሮቱም መብሰል አለበት። በተለይ ድንች ካልበሰለ ደስ አይልም አይደለ? ካሮት እንኳ ጥሬውንም ስለሚበላ ትንሽ ሟሟ ለስለስ ካለ ችግር የለም። እንደዚህ ይሄ ራሱ አንድ በቃ አንድ ዲሽ ነው። ይሄ ራሱ ድግስ ምናምን ላይ ከሆነ የምፈልጉት አንድ አብሮ ዝኩኒ ምናምን ነገር ቢጨመርበት አረንጓዴ ነገር ቢኖረው በቃ በጣም ቆንጆ ማለት ነው። ከዛ ደግሞ የሩዛችንን ሶስ እንሰራለን። ዘይት አደረግኩኝ፣ ከዛ ነጭ ሽንኩርት ጨመርኩኝ። ፍረሹን እንደምታዩት ነጭ ሽንኩርት ስለሚቃጠል ቶሎ ሽንኩርቱን መጨመር አለብን፣ ልክ ቃናው ሲመጣ። ከዛ ሽንኩርታችንንም አሁን ትንሽ ጠበስ እናደርገዋለን፣ በሰል እናደርገዋለን። ከዛ ያሉንን አትክልቶች በሙሉ እዚህ ጋር አሁን ጨምረን ጠባብሰን ሩዙን መጨመር ነው ማለት ነው። እኔ የተጠቀምኩት የምጠቀመው ያው እንዳያችሁት ድንቹን የጠበስኩትን፣ ፎሶሊያውን፣ አረንጓዴ አተሩን፣ እሸቱን እና ቦለቄ ነገሩን ያያችሁትን ነው። እነሱ ብዙም አይፈልጉም፣ ትንሽ ጠበስ ጠበስ ነው የሚደረጉት፣ የበሰለ ነው። መጀመሪያ ግን እንደዚህ ሽንኩርቱን ቅመም ማድረግ አለብን። ቅድም የጨመርኳቸውን ቅመሞች ራሳቸውን ጨመርኳቸው ማለት ነው፣ ጨው ተጠንቅቀን። ከዛ ይሄንን ደግሞ አብሬ ጥብስ አድርገዋለሁ። በጣም ነበር የሚጣፍጠው፣ በጣም ቆንጆ ነው። ልጆች ራሱ ይወዱታል፣ ትምህርት ቤት ይዘውት ቢሄዱ እና ይህ ተጠብሶ የሚጨመረው ፎሶሊያ እና ካሮት በጣም ጣዕም ይሰጠዋል። የድንቹን ስለሚወዱ ልጆቹ ጣዕም ይሰጠዋል። በጣም ቆንጆ ነው። እኔ ካሮቱ እዛኛው ላይ ትልቁ ካሮት ስላለኝ ነው እንጂ ካሮትም እንደዚሁ ጠብሳችሁ መጨመር በድንቹ ሳይዝ በሱ ሳይዝ ከትፎ ጠብሶ አብሮ መጨመር ይቻላል ማለት ነው። ሌላም አትክልት ቢሆን እንደዚሁ ገንፈል አድርጎ ጠበስ ጠበስ ምናምን አድርጎ መጨመር ነው። እንደምታዩት ሩዛችን በጣም ስለቀዘቀዘ አይቦካም። ቀስ እያደረግን የጓጎለ የተያያዘውን እያፈረስን ቀስ እያደረግን በደንብ መጥበስ ነው። ሩዝ እንግዲህ የሚበላሸው ምንድን ነው? አንድ ከቦካ ነው፣ ሁለት ደግሞ ሶሱ በጣም ከበዛ፣ በጣም ደግሞ ካነሰ፣ ከምንሰራው ሶስ ጋር ካልተመጣጠነ አይጣፍጥም ማለት ነው። መመጣጠን አለበት። እየቀነስን እየቀነስን ነው መጨመር ያለብን። ያሁን የቀቀልኩትን በሙሉ አልተጠቀምኩትም። እንደምታዩት እዩት፣ ሽታው ጣዕሙ ልነግራችሁ አልችልም። ይሄ ደግሞ በጎን ማባያ ይሆናል ማለት ነው። በጣም ቆንጆ ነበረ። ሞክሩት፣ ትወዱታላችሁ። የዛሬው ቪዲዮ ይህንን ይመስል ነበር። በሌላ ቪዲዮ በድጋሚ እስከምንገናኝ በያላችሁበት ሰላማችሁ ይብዛ። ቪዲዮ ከወደዳችሁት ላይክ ማድረግ አትርሱ። መልካም ጊዜ። ቻው።